እባላለሁኝ የኢትዮጵያ ልጆች እርስ በርስ መተጋገዝ የበጎ አድራጎት ማህበር የኮሙኒኬሽን ባለሙያ ነኝ። እንግዲህ ጥሪ ተደረገላችሁ ክብራትና ክብራን በድጋሚ እንኳን በሰላም መጣችሁ እንላለን። እርስ በርስ መተጋገዝ የበጎ አድራጎት ማህበርና እንዲሁም ሪፍት ቫሊ ዩኒቨርሲቲ በጋራ ያዘጋጀላችሁ ፕሮግራም ነው። የኢትዮጵያ ልጆች እንደሚታወቁ በርካታ ስራዎችን እየሰራ ነው የሚገኘው። የሚሰሩትም ወጣቶች ናቸው፣ በዲግሪ ሌቭል ያሉ ተማሪዎች ናቸው። ከሰራቸው ማከል አምስት ዳቦ ላንድ ቤት ሰበሚል ለወደ ጎዳና ያሉት ቤት ውስጥ ነው እርዳታ የለስ ጉራሽ የለላቸው እያገዙ ነው ያሉት። ይሄም እንዴት ነው የታገዘው ሲባል ከተለያዩ ዳቦ ቤቶች ጋር ተሰስር በመፍጠር ላንድ ቤት ሰብ አምስት ዳቦ ማገዝ ይችላል ለሚል ፎርም አስሞልተ እያገዙ ነው ያሉት ልጆችን። በተጨማሪም ደግሞ አሁን ላይ ያዝናቸው ፕሮግራሞች አሉ። ሪፍት ቫሊም ጋር በርካታ ስራዎችን አድርገናል። ከሪፍት ቫሊ ዩኒቨርሲቲ ጋር ለምሳሌ ለሁለት አራጋዋን የቤት እደሳ አድርጓል። ሪፍት ቫሊ ዩኒቨርሲቲ ከኛ ጋር በመሆን በቴሌቪዥን መስኮት እንዲሁም እዚህ ጋር ማገዝ እንፈልጋለን ለምትሉት ስልክ ቁጥራችን 0910698061 እንደገና በድጋሚ እንትልበላችሁ 0910698061 ወይ ደግሞ 0911517329 በባንክ በኩልም የክብራ ባሉኝ ማገዝ ፈልጋለሁ ለምትሉት የኢትዮጵያ ንግድ ባንክ አካውንታችን 1461371225 በድጋሚ ልድገምላችሁ 1461371225። እንግዲህ ሁላችሁም አንድ ነገር ታሳቢ እንድታደርጉ የሚያስፈልገው ይሄን ፕሮግራም ዝም ብለን ያዘጋጀነው ፕሮግራም አይደለም። እዚህ ያለው ለወጣት ትውልድ የባለቤትነት ስሜት ለመስጠትም ጭምር ስለሆነ ይሄ ፕሮግራም ቀላል አይደለም። የተከበሩ አቶ ተካልኝ ዳና የ ሪፍት ቫሊ ዩኒቨርሲቲ አብቹ ካምፓስ የዲን ረዳት ፕሮፌሰር ዱቤ ጃራ፣ ፕሮፌሰር አያሌው የተማሪዎች ፕሬዝዳንት ቢኒያ፣ እዚህ ጥሪ ተደረገላችሁ ክብራትና ክብራን እንግዶችና መምህራኖች እንዲሁም የሚዲያ አካላት እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ለማለት ወዳለሁ። ኢትዮጵያ ልጆች እርስ በርስ በጎ አድራጎት ማህበር ከሪፍት ቫሊ ዩኒቨርሲቲ ጋር በመሆን ይህንን ፕሮግራም በባለቤትነት ወስዶ አዘጋጅተናል። በዛሬው ዕለት ለእኛ ያው ታሪካዊ ቀን ነው። ምክንያቱም የእኛ ዩኒቨርሲቲ ሪፍት ቫሊ ዩኒቨርሲቲ ካምፓሳችን ሪፍት ቫሊ ዩኒቨርሲቲን ወክሎ በሀገር አቀፍ ደረጃ ወደ 47 ካምፓሶች አሉት ሪፍት ቫሊ ዩኒቨርሲቲ። ከነዚህ ካምፓሶች ውስጥ አብቹ ካምፓስ አንዱ ካምፓስ ነው፣ በአዲስ አበባ በመገናኛ የሚገኝ ማለት ነው። የዩኒቨርሲቲው ዋና ዓላማ በ2030 በአፍሪካ በትምህርት በምርምር እንደዚሁም በማህበረሰብ
ልቁ በመገኘት ካሉት የግል ከፍተኛ ትምህርት ተቋማት አንዱ መሆን ነው። ይሄንንም እንግዲህ ያው በሶስት ሳምባዎች ነው ምንንቀሳቀሰው። አንዱ መማር ማስተማር ሂደትን አጠናክረን እንቀጥላለን። ሁለተኛ በምርምር ከኛ ዩኒቨርሲቲ የሚጠበቀው ነገር ለማበረሰቡ ማበረከት ነው። ሶስተኛ ደግሞ የኮሙኒቲ ሰርቪስ የምንለው የማበረሰብ አገልግሎትን አጠናክረን መቀጠል ነው ማለት ነው። እና የኢትዮጵያ የርስ በርስ መተጋገዝ በጎ አድራጎት ማህበር የኛን አላማ ይዞ ልጆችን ከጎዳና ለማንሳት ማንም ልጅ በጎዳና ላይ እንዳይገኝ የሀገር አቀፍ ፕሮግራም ፕሮጀክት ይዞ እየተንቀሳቀሰ ያለ ትልቅ ድርጅት ነው። ከዚህ ድርጅት ጋር መስራት ከዚህ ድርጅት ጋር መቆም ይሄን ድርጅት ማገዝ አንዱ የዩኒቨርሲቲያችን አላማ ነው። እንደ ማህበረሰቡም የሚጠበቅብን ነው። ስለዚህ ተማሪዎቻችንን ይዘን ያሉንን መምህራኖቻችንን ይዘን ከዚህ ተቋም ጋር በዛሬው ዕለት የመግባቢያ ሰነድ ለመፈራረም ማብቃታችን እጅግ የሚያስደስት ነገር ነው እና በኔና በዩኒቨርሲቲው ስም የተሰማኝን ላቅ ያለ ደስታ መግለጽ ፈልጋለሁ። እንግዲህ የኢትዮጵያ ልጆች እርስ በርስ መተጋገዝ የበጎ አድራጎት ማህበር የተመሰረተበት ዋንኛ አላማ ኢትዮጵያውን እርስ በርስ መተጋገዝ ላይ ትኩረት ባደረገ መልኩ እርስ በርስ መተጋገዝ ላይ መሰረት ያደረገ ተግባር ለመፈጸም የተቋቋመ ማህበር ነው። ይህ ማህበር መጀመሪያ ፕሮግራም ያደረገው ወደ ልመና ያሉት ሰዎች ነገር ግን በቤት ውስጥ ያሉ የተቸገሩ ሰዎችን እገዛ በማድረግ ነው ስራ የጀመረው ማለት ነው። ስለዚህ ወደ ጎዳና ያሉት ቤት ውስጥ ያሉ የተቸገሩ ሰዎችን ደግሞ ህይወታቸው እንዲቀየር ስራም ይፈልጉ ሰዎች ስራ እንዲያገኙ የምግብ አቅርቦት ደግሞ የሚያስፈልጋቸው ሰዎች የምግብ አቅርቦት እንዲያገኙ ነው አላማና ተግባር አድርጎ የተቋቋመው ማህበር። ከተቋቋመ በኋላ ግን እዚህ ላይ ትኩረት ማድረግ አይኖርብንም፣ ለምን በዘላቂነት የተቸገረ ሰው መፍትሄ ሊያገኝ ይገባል በሚል በአገራችን ትልልቅ ከተሞች የምንላቸው 10 ከተሞችን መርጠን 54 ወጣቶችን ይዘን በ10 ከተሞች ላይ ነው ጥናት ማድረግ የሞከርነው። በዚህ ከተሞች ላይ ጥናት ስናደርግ ያገኘነው ውጤት የጎዳና ልመና ህግ ሊወጣለት ይገባል ወደሚል ሚዛን ወሰደን። ከዚያ የጎዳና ልመና ህግ መውጣት አለበት ብለን ስናስብ የዓለም ተሞክሮና አፍሪካ ሀገራቶችም ደግሞ በዚህ ጉዳይ ላይ ባለቤት ሆነው አገራቸው ላይ ልመና ያስቆሙ አህጉራቶችን መረጥን። ከዛ የዛ ሀገር ተሞክሮና ሀገራችን ያለው ደግሞ የእርስ በርስ መተጋገዝ ባህልን መነሻ ወስደን የጎዳና ልመና ህግ መውጣት አለበት የሚል ጥናት ሰርተን ኦልሬዲ ጥናታችን አጠናቀን ለሁሉም የሚኒስቴር መስሪያ ቤቶች በትነናል። ለሁሉም የሚዲያ አካላቶች ጥናታችን በትነናል። ለሁሉም የአዲስ አበባ ላይ የሚንቀሳቀሱ የበጎ አድራጎት ማህበራቶች በትነናል። ለሁሉም የእምነት ተቋማቶች መሪዎች በትነናል። ይህንን ከበተንም በኋላ ከተለያዩ አካላቶች ግብዓት መሰብሰብ ነው የቻልነው። በብዛት የጎዳና ልመና ህግ መውጣት አለበት ወደሚል ነገር የሚያመዝን በመሆኑ በትምህርት ተቋማት ላይ ስራ መስራት አለብን። በርካታውን አካል ልናገኝ የምንችለው ትምህርት ቤት ላይ ነው በሚል ከአምቢቹ ካምፓስ ሪፍት ቫሊ አምቢቹ ካምፓስ ጋራ የመጀመሪያ መድረካችንን ያው ዛሬ ጀምረናል። የጎዳና ልመና ህግ እንዲቆም በቅርብ ጊዜ አገራዊ የሆነ የምክክር መድረክ መደረግ አለበት የሚል ፕሮግራም ይዘን ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋራ የሁለትዮሽ ፊርማ ለመፈራረም ዝግጅት ላይ ነው ያለነው። ከነሱ ጋር መግባባት ችለናል። በዚህ ደረጃ ላይ ነው ያለነው። እዚህ ከኢትዮጵያ ልጆች በጎ አድራጎት ማህበር ጋር ስንሰራ የእኛ ተማሪዎች ለተግባር ልምምድ ወደዛ ሲሄዱ በዚህ በጎ ማህበር ላይ የተሳተፉ የተለያዩ ማህበራት ላይ ይሄዳሉ እና በዛ ግንኙነት ነው የተመሰረተው። ከዛ ወዲህ እንግዲህ ያለው ማድረግ የሚጠበቅብንን ከዚህ ማህበር ጋር መስራት አለብንን የሚለውንም አሁን ወደ መግባቢያ ሰነድ ደረጃ ወደ መፈራረም ደረጃ ደርሰናል።
ስለዚህ የነበረን ግንኙነት በጣም ጥሩ ግንኙነት ነው ከዛ በፊት ምን ላይ ልንሰራ እንችላለን ምን ማድረግ አለብን የሚለውም በውይይት ሂደቶች ላይ በእኛ በኩል ደግሞ ማገስ ያለብን እንደነዚህ አይነት ማህበረሰቦችን በተለይ ከጎዳና ላይ ሰዎችን ማንሳት ያው የትምህርት መጨረሻ እንግዲህ ራሽናሊቲ መሆን ነው ለማህበረሰብ የሆነ ነገር ኢንፑት ኮንትሪቢዩት ማድረግ ነው ስለዚህ እንደነዚህ አይነት ማህበራጋ መስራታችን እንግዲህ ለኛም ጥሩ ነገር ስለሆነ በዛ ሂደት ነው እዚህ ደረጃ የደረስነው ማለት ነውና ትንሽ ረዘም ያለ ጊዜ በጣም እንተዋወቃለን ማለት ነው ከነሱ ጋር የሚሰሩትም ስራ በጣም ሊበረታታ የሚገባ አገራዊም ስራ ነው ስለዚህ የነበረን ግንኙነት ይሄን ይመስላል ማለት ነው እንግዲህ ከሪፍት ቫሊ ዩኒቨርሲቲ ጋር ዛሬ የተፈራረምነው የመግባቢያ ሰነድ የጎዳና ልመና ህግ ጋት ላይ ያሉትን ምሁራኖች እንዲሁም ተማሪዎችን በየጊዜው ላይ ግንዛቤ መፍጠር ለማህበረሰቡ ተደራሽነት የምናደርግበት መንገድ የሚያመቻች ሁለትዮሽ ፊርማ ነው የተፈራረምነው በዚህ ሰፊ የሚባል የዩኒቨርሲቲ ተቋማት ያለው ነው ወደ 47 ገደማ ዩኒቨርሲቲዎች አሉት በመላው ሀገሪቱ ስለዚህ በእነዚህ ተቋሞች ጭምር ይሄን አላማችንን ለማስገንዘብና ለማሳራጨት ያስችልናል ብለን ያሰብነው ነው የሁለትዮሽ ፊርማ የተፈራረምነውና ከዚህ ጋር ተያይዞ አላማችን ግብ ይመታል የምንልበት ፊርማ እንደሆነ እምነታችን ነው Let it go on my mind.